እየሰማን ነበር በጣም በርካታ አጋጣሚዎች እንዳሉ እየነገራችሁ ነበርና ያንቺ የቀረበ ስለሆነ እስተጫውች ምንድን ነው ሌላ ሰው ይናገረው የሰማውት ልንገርሽ አንድ ሰው ከዚህ አካባቢ ማለት ነው በቃ ካንቺ በላይ በጣም በጥብጦ ነበር ተብያለሁ ወደዚህ አካባቢ መሰለኝ ቀድም ሲነገር አንድ ሰው ብቻም ሳይሆን አንድ ሁለት ሰው ናቸው ሶስተኛም አለች እሺ በደንብ ነገር እንዴት ነበር አንቺ እስቲ ወይ አጋጣሚ በደንብ አባባሪ ነው እንዴው በሃይላይቱ ድንገርሽና የደረሳባቸው ራሳቸው ራሳቸው አላ ምክንያቱም እኔ እዛ እዛው እንት ላይ ምንድን ነው ተፈጠረው የሚለው አንቺ ንገሪ ቅርብ ሰዓት ነው ያለኩት አሁን የሶስት ወር አራስ ነው የሚባለው የሶስት ወር እንመጫት ነው አዎ አራስ እንመጫት ይባላል ሁኔታው የተፈጠረው አጋጣሚ ያው እንትን ምጥ ይመጣና ቤት ውስጥ ማለት ነው ከዛ ያው አንዳንድ ሰዎች ምጥ ያላዩ አሉ እና በጣም የሚፈሩ አሉ በለቅሶ በሐዘን የገለጹ አሉ ብለው ያው እሳት አደጋ እንደተፈጠረ አይነት ብለው እንትን ባይ ዘ ወይ ብሎኩ በደስታ በቃ ብሎኩ ሲባል በቃ የሚሰማው ብሎክ ብሎክ 23 ተብሎ የሚነገርለት ብሎክ ሌላ ቅጽል ስም ወጥቶለታልና ጸጉር ቤት ስንሄድ ወይ የሆነ ቦታ ስንሄድ ከየት ነው የመጣችሁት ብሎክ 23 ኦ ጨፋሪው ብሎክ ኦ ያ ሶሻል ማለት አንድ ላይ የምትበሉት አንድ ላይ ተሰብስባችሁ ምናምን ነው የምንባለው እና አሁን ያ ስም ተቀይሮ ደግሞ አዋላጅ ብሎክ ብለው እንደዚህም አለ እንግዲህ ያው ቤት ውስጥ አጋጣሚዎች ሲፈጠሩ ባህላዊ ነገሮች ይዘጋጃሉ ምላጭ መርፌ ምናምን የሚባሉ ነገሮች አሉ እና ምላጭ ሲባል ደርዘን ደርዘን ምላጭ ከሱቁ ይዘው ይመጡ አሉ እነሱን ራሳቸው ይነገሩ እና በእሪታ ብሎኩንም ያው ከመርዳት እሪታም የመረጡ አሉ ወልደንም ያላመኑ አሉ ወይ ይዤው ራሱ እያለቀሰ የነበሩ አሉ እና እነሱን እንጠቁማለን ወደ ዳጊ ወደ መዲ እያለን እንቀጥላለን ባለምላጫ እንሄዳለን መጀመሪያ የዳጊ ጠይቅ እንዴት እንደሆነ ዳጊ ጠይቅ አዎ ባለጉዳይ ጠቁማል እሺ ያንቻውሪ እንዴት ነበር እስቲ ንገሪ መኪና ምናምን ይባባላሉና ማን ነው ሰው ታሞ ነው ምናምን ስል ሄዋን ልትወልድ ነው ልትወልድ ልትወልድ ነው መጣው ልክ በር ሲከፈት ፍለፊት አየኋትና የኔ ምጥን የመጣው እንጃ አልቻልኩም መቋቋም ተቀመጥኩኝ በቃ አቃተኝ በቃ ሳልቅስ ነበር ትልልቅ ሰው ፍለጋ ሄድኩኝ አጣሁኝ መጨረሻ ላይ መሃል ሜዳ ላይ ቆሜ ጮኩኝ በቃ አለቀስ የምር በጣም ጨነቀኝ ምንም የማደርገው ነገር አልነበረም ትልቅ ሰው አጣሁ እኔ እዛ እየጮኩ ነው ያለቀስኩ ነው ለካ ቤት እንደመጣዋላጅ አላቀም ገብቶ ወልዳለች እና ስትወልድ እልልልል ይላል ጮ መጀመሪያ እሷም ስትጮህ ነው መሰለኝ እኔ የምታችሁኝ ጮኩኝ ከዛ እኔ አልጮኩም እናቴ ግን ጮሃለች አዎ ብቻ ጮኸት ሰማሁ እታችሁኝ እኔም ጮኩኝ እንትቱ ይገናኛል አዎ ከዛ ስገባ መጣሁኝና በቃ ታልቀሽ ወልዳለች እኮ ምናምን ባላይ ቤቷ ልጁን ይዞታል እየታለች ልጁስ ምናምን ይላል ወለደች ይኸው ልጁ ምናምን ይሉኛል ግን ከራሴ ጋር ስላልነበርኩኝ በጣም እያለቀስኩኝ ቆየሁት ሳልረጋጋ ማለት ነው እሺ በጣም የሚገርም አጋጣሚ ነው ታይም ኪፐርም ነበረኝ ባይዘው የምጡ እንትን እናቴ ቤት ውስጥ ነው በብዛት የወለደቻቸው እና ትነግረኝ ነበር እንደዚህ ነው እና ይሄ የውሸት ምጥ ነው እስኪ ያዛርጊው ኃይል እንዳጨርሽ እያለችኝ ነበር እና ለካሴ እኔ ጥልፊያ መጥቷል እና ታይም ኪፐርም ነበረች እሷም ትናገር ልምድ አላት እና ይሄ ነገር እውነተኛ ነው በቃ ቱጣ ስትል ነው አጋጣሚ አብሮም ልጁ የመጣው እና እሷም ትናገር ስለዚህ ከሁለት አንዳችሁ ከባሌ ምላጭ እንጀምር ወይ ምላጭና ከባሌ ዝም ምላጭ እስኪ መዲ የነበረውን ነገር አስታውሽን ከዛ ሰሚራ ደግሞ ትቀጥላለች እኔ ለምትዮ አይሻላቅም ነበረና የሆነ ሲጀምራት ነው ምናምን ሲሉ እኔ በጣም ፈርቼ ነበረ እሷ ሰዓት እየያዘች ነበር ጉጡና ሂዱ ስል መጨረሻ ላይ ልጁ መጣለችው
ከዛ በጣም ለጀነቀኝ አቆም ይዞ መውጣት አልቻሉ ወጣርጁ ከዛ በኋላ ሊ አውራሽ ከሷ ጋር እየተለቀም ብቻ ሁሉንም ሰው ነው እየጠራ የነበረ የትኛው ሰው እንደመጣ ምናምንም አላየ ለየትኛው ወለለች ብንያ ከዛ መላጭ ሲባል አንድ ስጥጠኝ ሁሉንም ስጭኛ ይጆ መጣው ማለት ምን ያህል የሚያስፈልግ ምናምንም አላውቅ በነገራችን ላይ አንድ ጎረቤታችን ቅድም የሸኘናት አሁን ደግሞ ባለ እንግዳ ስለሆነች ይኸው እንደዚህም ነው አይደል? ጉርብትና እቃ ከመዋዋስም ጀምሮ ስለሆነዋዋስ ካለ ፕሮግራም ነው የምናስፈጣለን። ወደ ሰሚራ ከመምጣቴ በፊት ግን እንግዲህ ቡናውን እየጠጣን ነው። ምሳ ተዘጋጅቷል። እንደዚህም ደግሞ እንደምናየው ጠላም ጠጅም አለ። በነገራችሁ ላይ ሁሌም እንደዚህ ይደረጋል ወይስ እንደዚህ አጋጣሚዎች ሲኖሩ ነው? ሁሌ እንደዚህ ፕሮግራም የለም። በየወሩ ፕሮግራማችን ቡና፣ ሻይ የሚፈልግ ሻይ፣ ከዛ ቆሎ ምናምን ኩኪስ። ዛሬ አጋጣሚ የማርያም ማህበር አስቱ ነበራትና ግዴታ ወደዚህ ልከዋለች። ራሳችን ሄደን ቀዩንም አልጫውንም ይዘን መጣን። ደስ በጣም ደስ የሚለው እንደዚህ አይነት ነገሮችን ማየት ያስደስታል። እንዲያየ ነው ከምንቅለጨለጭ ምግቡንም እንዳንሳ ይሄንን እንንቅላ ይሻለስ። ማንንም ያስተናግደን ወደ ምግቡም ወደዚህም ሰዎች ግራፍናም ይለበሱ እኔ ማላቃቸው
ከሌላ ብሎ ከዛ ልጅ ቁጣ በኋላ እነሱ ደረሱ እነሱ ቆራረጡላት ምናምን እንግዲህ ሁሉ ነገር ያው በሰላም እንተናለ የሶስት ወር ልጅ ሆኗል ማለት ነው። አሁን በጣም አስገራሚ አጋጣሚ ነው። የእርግዝና ጊዜሽ እንዴት ታስታውሻለሽ? እስኪ በዚያ እናንሳና እዚህ ጋር ሁለት ነፍሰ ጥሮች አሉ፣ ወደ እነሱ እንመጣለን። ግን እንዴት ነበር አንቺ እዚህ አካባቢ የነበረው ነገር? ያግዙሽ ነበር ወይ የወለድሽ ጊዜ ምን ቢሆን ተያይዞ ማለት ነው? እርጉዝ እያለሁ በስራዬ መምህር ነኝ እና እንዲሁም አይበቃሽም ሁሉም የብሎክሱ በቃ አሁን ደርሰሻል አቁም ይስገባል ድረስ ዋንኛው እንዲሁም የወይዘሮ መድኃኒት ባለቤት ነው። በቃ እግሯን ሁሉ አስራችሁ አስቀምጧት እስኪል ድረስ ነበረ። እኔ እርግዝናዬ ብዙም አልከበደኝም ነበር። ከዛ ደግሞ ከወደድኩ በኋላ ያው የውልደቱን ሂደት በዚህ በሰፊ ሰምተሻል። ከዛ ደግሞ የማረሱ ጉዳይ የእናቴ ብቻ አልነበረም። ወልጄ ከሆስፒታል ደርሼ እራሱ ከመጣ ወዲያ ከቤት በኋላ ወደ ሆስፒታል ሄደናል። ከዛ ወዲያ እራሱ ስመጣ ቤት ውስጥ የነበረው ሴሪሞኒ በጣም አስገራሚ ነበረ። ማቀፊያዎች ነበሩ፣ እንትኖች ነበሩ። ሁሉም በቃ ሁሉም ከቤቱ በቃ ድንገተኛ ነገር ነው፣ ሁሉም ይዘው ይመጣሉ። አጥሚቱ ተፈልቶ የቆየ ነበረ፣ ቡላው ምኑ እንዴት ብቻ ልበል እንዴ ነበረ። ሆን ብለው አዘጋጅተው ነበር ወይ እስክቲ ድረስ እና እያንዳንዱ የራሱ ድርሻ ነበረው። ሌሊት ሌሊት እየመጣ በቃ ከዘጠኝ ሰዓት በኋላ እንቅልፍ አልነበረኝም። ያንኳኳል፣ በር ይከፈታል። እንዴ አረፈርኩ፣ የቀደመኝ ሰው አለ ሁሉ እየተባልኩ ነበረ የምታረሰው የነበረው። አዳዲስ ሙያዎችንም እያየው ነበረ፣ በአራስነት የሚበሉ ነገሮች እነሱ ሁሉ ተትተው ዘመናዊ ምግቦችን አይቻለሁ። በጣም ብዙ ባለሙያዎችን አይቻለሁ። ማህበሩንም አድንቄያለሁ። እና ከማህበሩ እንኳን ሉጣ እንኳን ብትይ እንደዚህ አይነት ነገሮች እንዲያስወጡሽ እንትን አይሉ እና እስከ መጨረሻው ድረስ እኔ እንዴት ብዬ እንደምነግርሽ አላውቅም። እስከ መጨረሻው ታይም ድረስ እስከ ክርስትናው ድረስ በቃ እየተንኳኳ ነው። በዛው ልክ ደግሞ በርበሬም ሽሮም ሲፈጭ እዚህ ብሎ እንደ ድሮ እናቶቻችን በቃ በስልጣኔ እንደ ጎርጎድ ባለ ሳህን ቅመሱ የማለትም ባህል አለ እዚህ ብሎክ ላይ እና የእናትና የአባቶቻችንንም እንትን አልተረሳም እዚህ ብሎክ ላይ እና በቃ እንዴት ልበላችሁ ብሎኩን ብቻ በዚሁ አጋጣሚ በጣም አመሰግናለሁ። እና ቀጣይ አሉ ወደ እነሱ እንመጣለን። የቀን ያርግላችሁ ብለናል። አሜን። እስቲ ባንቺ ወደ አንቺ ልምጣና ቅድም ላይም ያው በደንብ አንቺ ነሽ በደንብ ተናገሪ ተቆጭ እየተባለ ሁሉ ግን በደንብ አንተ እስካሁን አልነገርሽንም እና የአንቺስ የማህበራዊ ህይወት እንዴት ነበረ? ከየት አካባቢ መጣሽ? እንዴት ነው የኖርሽው? እዚህስ ነገሮች ቀለሉሽ ወይ? ከነበርሽበት ነገር አንጻር እንዴት ነው? አዎ የነበርኩት ልደታ ላይ ነበር። እዛ አካባቢ ያው ጥሩ ማህበራዊ ኑሮ ነበረ። እውነት ለመናገር ደስ ይላል። ሁሉም ህብረተሰብ ደስ በሚል ሁኔታ ነበር የምንኖረው። ያው እኔ አላማዬን ለማሳካት ነው ወደዚህ የመጣሁት። እግዚአብሔር ይመስገን አላማዬን ተሳክቷል። የመጣሁበት ሁኔታ እዚህም ከጀርባ የቤተ ክርስቲያን አለና ሁሌ ጸሎት አደርግ ነበረ፣ እግዚአብሔር አሳካው። ከዛ ባሻገር እኔ ስመጣ እህቶቼ እዚህ አሉ፣ ቀድሞኝ የገቡት ማለት ነው። እና እነሱ ፈልገውልኝ ምናምን የመጣሁት አላየሁትም፣ ቤቱን እራሱ ማለት ነው። ግን ያው መታሰር ነው እኮ እንደሚኔም ማህበራዊ ኑሮ የለም እናም ብለን እንደውም እንዳንቸግር ብዙ ነገር አዘጋጅተን መጣን ማለት ነው። ምክንያቱም መዋስም ስለሌለ እዛ ስዋሳቸው የነበረው ጎረቤቶቼን እቃ እየገዛው እዚህ እንዳልቸገር ማለት ነው ገዝቼ ነው የጎደለኝን ማንከሽከሻ አልነበረኝ ገዝቼ። ምክንያቱም ያስፈራ ነበረ የሚወራው ነገር። ልክ ግን እዚህ ስመጣ የነበረው ነገር ፍጹም የተለየ ነው። እህቶቼን እስከ መርሳት ድረስ እያደረሱኝ ያለው ነገር ያው ሽሮ በርበሬ ቅመሱ 2 ኪሎ ነው የሚመጣልሽ ከሰይ ጀምራል። እና እንደዛ ነው አቀባበል። በቃ ደስ ይላል። በቃ ያለው ነገር እኔ 2 ዓመት አካባቢ እዚህ ተቀምጫለሁ። ድንገት አንድ ሰው ተነስቶ ቀለም እንቀባ ካለ ሁሉም የብሎኩን እንዳለ በማዋጣት ቀለም ይቀባል፣ ሙሉ ብሎኩን ማለት ነው።
ነገ ድግስ ደግስ ለምን አንዝናናም እዚ ምናም ከተባለ ሁሉ ማዋቶ ድግስ ይደግሳል ሁሉ ነገር ደስ በሚሆን ወጣ ብለን እንዝናና እዚ ብሎክ ላይ ብቻ አይደለም ድርስ ይጀመር ማለት ነው ወጣ ብለንም የመዝናናት ሁኔታ አለ ሁሉ ያዋጣና የትኛው ቦታ ላይ በመረጠው ቦታ ላይ ተዝናንቶ ይመጣኒ ደሞ ጭንቀት አሉ በቃ መጨናነቅ ምናምን አልፈልግም ደስ የሚል ነገር ነው ላይፍ የሚፈልገው ማለት ነገ የምንሆነው ነገር አይታወቅም ስለዚህ ዛሬ ያለችንን ነገር በደስታ ብናሳልፋት ነው የምፈልገውና በቃ ወተንኒ ምንም አንቺ ያልተዘጋጅሽበት ምን ይሆን የተዘጋጅሽበት ኖረሽም አልኖረሽም ምናምን ችግር የለውም እሱ ያሳስብሽ ነው የሚባለውና ወተና ዘና ብለን ፈታ ብለንና እንመጣለን ባሉች በቃ ሁሉ ነገር በጣም ደስ ይላል ያለው ነገር ካበባ እስከመትከል ፍሬሞች እስከመሰቃቀል ድረስ ሁሉ ነገር በቃ በምንም የትኛውም ደረጃ ላይ ነኝ አይቻላቅም ልጆችንም ጠብቀውልሽ የለሁም ልጆች የኔው ብለሽ በነፃነት ጥለሽበት ምትይጁ ነው እና ደስ ይላል ያለው የጎረቤቱ ሁኔታ በዚህ ይቀጥል ነው ምለው እኔ እንደውም ተከራይ ነኝ በጣም የሚጨንቀው ነገር አው ተከራይ ነኝ አባታሉ ሉታሉ ያለች ነው ግን ቤት ተጠቡኛልና መቀየር ፈልጋለሁ ምናምን ያው የቤተሰብ ቁጥር በጨመረ ቁጥር እና ግን ይሄንን ላይፍ እንዴት ነው ደግሞ የማገኘው ነው እዛ ኑሮዬን እዚህ እነሱ ጋር ማብራይ ኑሮ ልቀጥል ነው በጣም የሚያሳስበኝ ነገር ይሄ ነው እንደው ማለት ነው በጣም የሚያስጨንቀኝ ነገር ሌላ ቦታ ሄጄ ይሄንን ነገር አይቼዋለሁ ጓደኞቼ ምናም ጠርተው ሌላ ብሎክ ሲሄድ አጥር ሁሉ ከፍተው አያወሩም ማለት ነው እንደዚሁ አጥር እንደተዘጋጉ ነው የሚያወሩት ምናም ይጨንቃል በጣም ይጨንቃል ሌላ ቦታና እዚህ ቤትሽ ተጠብቆልሽ እንዲያርጊ ተብለሽ ተመክረሽ ጥፋት ካጠፋሽ ተመክረሽ ምናም ነው እዚህ ያው እንደምታዩ በጣም ትልቅ ሰው ራሱ የለም የሚመክር ማለት ነው እርስ በርስ ጥፋት ይኖራል ያው ከሁላችን ከተለያየ ማህበረሰብ ስለሆነ ይወጣሉ ጥፋቶች ይኖራሉ የሆነ ነገር ይኖራል ተመካከረሽ ተገስጸሽ ልትኖርበት ሰፈር ነውና እጅጉን በጣም ደስ ይላል በጣም አሪፍ እስቲ የቡና ሰዓታችሁ ላይ ያው በየወሩ ነው ይሄ ነገር የሚደረገውና እንዴት ነው ችግሮች ይፈቱበታል ወይ እንደ ሽምግልና የሚታያል ወይ ይሄንን ወንድ መልስልኝ እንግዲህ እንጃ ግን የሆነ ሰው የግል ጉዳዩን መጥቶ የሚያወራበት የሚተነፍስበት ነው ወይ እንዲሁ ዝም ብሎ ለጫታ ቡና ጠጥቶ ለመለያየቱ ብቻ ነው ወይስ ውስጡ የጨነቀውን የሚተነፍስበት ነው የሚለውንም እስኪ ንገሪኝ እውነት ለምናገር ማንም እዚህ ጋር መጥቶ ሪላክስ ነው የሚያደርገው በቃ የቤቱን ጭንቀት የቤቱን ችግር ምናም ገለመለትቶ በጣም በዚህ አጋጣሚ ነፃነት የምትባል ምርጥ ጎረቤት ነበረችኝ በጣም በጣም የምትገርም አብለን ነው ምን መለከተው ወላ ማለት ነው እሷ እንደ ቴሌቪዥን ነው ምናየው ስታጫውተን ስታወራን ስታዝናናን ለነግርሻልችልም በቃ ያላት ነገር ማለት ነው ዛሬ እንድትገኚ በጣም ፈልገን ብዙ ደውለናል ብዙ እሷ እዚህ ፕሮግራም ላይ እንድትኖር እሷ ካለች ሲጀመር ስለ ሀሜት ስለ ሌላ ነገር ምናምን አያድርስሽም በቃ ሰዓቱ ራሱ እንዴት እንደሚሄድ ባሎቻችን ከስራ መጥተው ገብተዋል ገብተው በጨለማ ብርድ ብርድ እየጠጣን በረንዳ ላይ ጋቢ አስመጥተን ምናምን ቁጭ ብለን መለየት በጣም በሚጨንቅ ሁኔታ ማለት ነው እዛ ቁጭ ብለን እየሳቀን እየተጫወትን ምናምን ታስረሳናለች ሌላውን ነገር ሁሉንም ነገር ማለት ነው ዛሬ ባለመኖራ በእውነት በእውነት በጣም አዝኛለሁ እንግዲህ ቅድም የቀረ የጎደላ ባል ማን ነው ወይስ እናንተ ብቻ ናችሁ ይያልኩ ነበርና የነገራችሁ ነው የሚባል ምርጥ ወጣት ጎረቤታችን ነበር እሱ ራሱ በቅርቡ ነው አግብቶ ቢጠበበው ትራንስፖርትም ችግሩነ እሱም አቤል የሚባልም ነበር ከነ ባለቤቱ እሱም በጣም መልካም ጎረቤቶች ነበሩ እነሱ ሁሉ አለቀቁ ዛሬ ራሱ ቤቷ ውስጥ ታማ ጉንፋን ስለነበረ ያው ሌሎችንም እንትንዳልል ብላ ፍሪ ህይወት ባላለች ሁላችን እናት ነች እሷ አየለችም በዚህ አጋጣሚ ማለት ነው በነገራችን ላይ ይሄ የቡናው ስነ ስርዓት የሴቶች ብቻ ነው አይደለ ከባለቤቶቻችሁስ
እንዴት ነው ማህበራዊ ህይወት ላይ ያላችሁ ነገር? ይሄንን ዳቦ ቁረሱልን በመጀመሪያ እየጓጓን ነው ያየነው። ይሄንን ዳቦ እንዲቆረስልን እና አብዬ እዚ ብሎክ ላይ ዳቦ የሚቆርሰው ሁሌም እሱ ነውና የሚገርም ጎረቤታችን ነው። በጣም ጥሩ በጣም የነሱ ታች ነው አን መግቢያው ላይ ማለት ነውና ኮሊደር ነው ምንለው የነሱን ቤት። ለምን ማንንም ሰው ገብቶ የፈለገውን ተጠቅሞ ቁጭ ብሎ ተዝናንቶ ስቆ አብይጋ ምና ምን ወጣበት ያብርሃም ቤት ነው የሚባለው የሱ ቤት። በቀጣይም ደግሞ ብዙ ጭፈራዎች እዛ ስለሆነ ቺቺኒያ ይባላል። እዛ ስለሆነ ብዙ ጭፈራዎች አሉ። እና እሱ ከፈቀደልን ፕሮግራም አለው ቤቱ ድግስ አለው። እሱ እሺ ካለ እሱ ተጠርቶ ቢመጣ ደስ ይላል። እሱ አስከምትጠራልን ድረስ ወደ ጫታችን እንመለስና ባለቤቶቻችሁ እስ እንዴት ናቸው? ማህበራዊ ህይወት ላይ እንዴ እንደናንተ ተሰብስቦ የመገናኘት እድል አላችሁ ወይ? እነሱስ እንዴት ነው የሚሰማቸው? ጥሩ ስሜት ይሰማቸዋል ወይስ ያለመዱት ነገር ሊሆን ይችላል አብዛኞቹና እንዴት ነው የሚቀበሉት? ከእናንተ ልጀምርስ? መጀመሪያኛ ዲስከስ እናደርጋለን እንወያያለን እዚህ በቡና ሰዓትም ሆነ በተለያየ በተገኘው አጋጣሚ። ከዛ በኋላ ግን የኛን ህብረት እነሱ የሚያቀርቡናል። ምክንያቱም እዚህ ላይ የምንነጋገረው ንግግር ኖሮ መዋጮም ሊኖር ይችላል። አንድን ሰው መጣት ካለብን ወይም ደግሞ ሀዘን ኖሮበት እዛ ቦታ ላይ መድረስ ካለብን በዛ ውስጥ እኛ ተሰብስበን እንደዚህ እናወራለን እንጂ ከበስተጀርባችን ሁሉ የሁላችንም ባለቤቶች አሉ። ምንድን ነው የሚያደርጉት? በመዋጮውም በተለያዩ ሀዘን እና ደስታ ጊዜ በጋራ አብረን እንሆናለን። ትንሽ የሚለዩን እንትን ምን ላይ ነው? እዚች ቡና ሴሪሞኒ ላይ ነው የሚለዩ እንጂ ኖርማሊ ትልልቅ ዝግጅቶች እናዘጋጃለን። የብሎኩ ድግስ አለ፣ እሱ ላይ አሁን በጋራ ነው የምንጠቀመው። አሁን እንዲህ እንደምታይ ማለት ነው ሴቶቹ በአንድ ገበታ ላይ እንቀርባለን። ልክ የኛ ባለቤቶች ደግሞ ለብቻቸው በአንድ ገበታ ላይ ይቀርባሉ። ስለዚህ በትልልቅ ዝግጅቶች ላይ አብረውን ያሉት እንዲሁም ደግሞ ሌሎች መዝናናቶች ወይ መዝናናቶች ወይም ደግሞ ሀዘን፣ ደስታ ሁሉም ላይ በጋራ እኩል እንደኛ ነው የሚሳተፉት እና ልክ እንደኛ ፍቅር እነሱም በራሳቸው ፍቅር አላቸው። ያ ማለት ምንድን ነው? ባል ከሚስት ወይም ደግሞ የሚለይበት ወንድ ከሴት ብሎ የሚለይበት አይደለም። ይህ ማህበራዊ ህይወት በአጋጣሚ ልነግረሽ ማለት ነው የሆነ እዚህ ብሎክ ላይ የሆነ ነገር ከተፈጠረ ሴቱም ወንዱም እኩል ነው የሚወጣው። የሆነ ጊዜ አጋጣሚ ከሉ ጋር ማለት ነው ውሃ ፈንድቶ ነበረ አራተኛ ፎቅ ላይ ነው እና የእንትኑ መስተጋብሩን ነው የምነግርሽ፣ ያለንን ትስስር ነው የምነግርሽ። ሲወጣ ሴቱን ባዶ እግሩና ወንዱን ባዶ እግሩን በቁምጣ ማታ 8 ሰዓት አካባቢ ሆናል ተነዳውና ሁሉም እኩል ነው የወጣው። ብቻ የሆነ ጩኸት ተሰማ። ማን ነው ማን ነው ምንድን ነው እየተባለ በቃ ሁላችንም ነው የወጣነው ወደ ላይ ማለት ነው። ውሃ በጣም ማስቸግሮ ነበረ። እንደምን ብለው ወንዶቹ ከዛ ከስር ሴቶቹ በእንትን እንቀዳለን፣ በጆግ እንቀዳለን፣ በመዘፍዘፊያ እንቀዳለን፣ ወንዶቹ ደግሞ ዘይት ተናነቃሉ ያንቧንቧን ለመዝጋት። እንደምንም ብለው ከዘጉ በኋላ እንደገና ውሃ ማውጣት ተጀመረ። ቤት ውስጥ ሞልቶ ስለነበረ ማለት ነው። እና እንደዚህ ስታወጪ ዞር ስቲ እዛ ወንዶቹም ሴቶቹም ስትመለከች ህብራቱ እንደዚህ አሁን እንደምታዩ ሴቶቹ ብቻ አይደለም። እኛ ለቡና ፕሮግራም ብቻ ነው የምንገናኝ እንጂ ህብረታችን በወንዶችም በሴቶችም የጋራ ነው። የሁለቱም መጠቀም ያለበት እና ስንተጋገዝም የዚሁን ያህል ነው። ወንዶቹም ልክ እኛ መለያየት እንደማንፈልገው ሁሉ ወንዶቹም ከተገናኙ መለያየት አይፈልጉም። ሰዓቱ በቃ ያጥርባቸዋል እና አንዳንዴ እናመሻለን ረጅም ሰዓት ስንጫወት ማለት ነው። ያ ምንድን ነው? ከፍቅር የተነሳ መለያየት ካለመፈለግ የተነሳ እና ደስ የሚል ነገር አለው።